አሁን ቀለለሽ? ደና ነኝ። ሱካሪ ዝቅ ብሎ ነው መሰለኝ። ምንም ነገር አልብላሽም። ቆይ ጓደኞች ሽል ታገኛችኋልሽ እንዴ? አልቻልኩም ግን ደግሜ እሞክራለሁ። ድርቅ አልሽኩ ትንሽ ረፍት ብታረጊ ጥሩ ነበር። አሁን እዚህ ረፊና ትንሽ ቢሆን ምግብ ቢ እሺ። ይሄ የምታየው ያማቼ ሆቴል ነው። በደንብ ማረፍ ትችያለሽ። እና ካሁን ልንገርሽ ለዛሬ እንግዳችን ነሽ። ካንቺ ምንም ገንዘብ አንቀበልም እባክሽ። ስለዚህ እና በደንብ ረፍት አርጊ። ማለቴ እስካሁን ብዙ ረድተኛል። አሁንም ያለማቋረጥ እየረዳኸኝ ነው። ችግር የለውም አታስቢ። እኛ ትልቅ ቤተሰቦች ነን እና ተጨማሪ ሰው አይጎዳንም። አማቼ ሰላም ነው? ምን ማለት ፈልገህ ነው? ሴትዮዋ የሆቴሉ እንግዳ ናት? የኔ እንግዳ ናት ከናን የኔ። እንዴት እንደሚያደርገኝ ሁሉ አማቻችን አስክሬኑ ራሱ አልደረቀ። ይሄ ቅብስብስ ወዲያው ሌላ ሰው አገኘ። አባዬ ና አባዬ ምን ያረክ ነው ያለው? አንተ ለኔ እንደዚህ ያለው ነገር መስራት ያለብህ ፍርሃቴት ነው። ፍርሃት የለም። እንዴ ነው ያለው? የለም ሄዷል። ሰራቴ ስራ አድርሰቶት አሁን እዛ ወርቃማው ሻርክ ጋ ነው የሚሰራው። ስንት ሰዎች ሆኑ አባዬ? ንገረኝ ስንት ሆኑ? አቶ ሰራት ግልክ አይደለም አባዬ። እንደምታየው የኛን ሆቴል ሰራተኛ መምረጫ ቦታ አርጎታል። ሆም ብሎ ነው የሚያደርገው ልጄ። እኛ ጋር የሚሰሩትን ሰዎች በብር ያማልልና ይወስዳቸዋል። ከዛ እኛን የማይሆን ሁኔታ ውስጥ ያስገባናል። አንድ ቀን ብልጭ አለብኝ ቀን ግን ይሄን ቆሻሻ አንቋል። አባዬ ይቅርታ። ወይዘሪት ዳፍኔ ባህር ዳርቻው ጋር የሆነ ትንሽ አደጋ አጋጥሟት ነው እና ለተወሰነ ጊዜ ይዘኸኝ እንግዳ ትሆናለች። እንኳን ደህና መጣሽ ልጄ። ፈጣሪ ይርዳሽ። አንደኛውን ባዶ ክፍል መያዝ ትችያለሽ። ለነገሩ አብዛኞቹ ክፍሎች ባዶ ናቸው። እንዴት ነው አባዬ? ቆይ ጎብኚዎች ክፍል አስይዘዋል ነበር እንዴ? አይ ሰርዘውት ወደ ወርቃማው ሻርክ ሄደዋል። ምክንያቱም የእሱ ክፍሎች ሰፋፊ ናቸው። እነዛ ጎብኚዎች እዚህ ድረስ የመጡት ክፍል ውስጥ ለመቀመጥ ብቻ ነው አባዬ? ልጄ ደንበኞች ናቸው፣ የፈለጉትን መምረጥ ይችላሉ። ይሄ ሰራሃት አሪፍ አድርጎ የሚቀጠቅጠሱ ያስፈልገዋል አባዬ። እስኪ አሁን ተው ልጄ እረፍ። ከእሱ ጋር ከተጣላህ ግማሽ ሀብት ይሄዳል። ለምን ብለህ ነው ችግር ውስጥ የምትገባው? በቃ እርሳው። ምን ይምልሽ ልጄ? ቆይ ሻንጣ ቦርሳ ምናምን ነገር አለሽም? አይ ለጊዜው ባዶ ነኝ። እሺ በይኔ ከኔ ጋር እንሂድ። እነዚህ ሆቴል ውስጥ የተረሱ እቃዎች ናቸው። ማንም ለአመታት ጠይቆን አያውቅም። ስለዚህ የሚስማማሽ ነገር ካለ ምረጭ። እሺ
ይሄው ወንት ትልሻለሁ እዛው እስቲ ተወሰኑ ቃዎች አሉ መጥቀም ትቻለሽ የምትፈልጊ ነገር ካለም ለመጠየቅ እንደታቀማሚ በጣም አመሰግናለሁ አንተ ባትኖር ኖሮ ምን እንደማደርግ አላውቅም ነበር ብቻ አንቺ እረፍት አርጊ سمي اباكشن يغطمش مطفوم نغر كاله منم نغر بيهون يتفطرون نغر ساتفري من نغر علبش لا من بدغامين طياقي نو يطيقني الله من ده تفطر على استاوسم بيحالوك ايه سو بحري نو منالبات يونه استسرتش ليون يخلال سلازي كان يادبقي يتفطرون نغر منم نغر بيهون ከነገርሽኝ ረዳሽ ይችላል እሺ ምን እንደተፈጠረ አላስተውስም አልኩኳል ግን በፍጹም ስህተት ይሰራው አይመስለኝ ስለኔ ምን እንደምታስብ አላውቅም ግን በጭራሽ መጥፎ ሰው አይደለም እሱን ማወቅ አለባል እኔም እኮ አንቺ መጥፎ ሰው ነሽ አላልኩም ይኸውልሽ ብቻ ግን ባህር መሃል ላይ አንድ ሰው ብቻውን ስታገኚ ያው ልምድ ይሆንብሻል የተፈጠረው ነገር ማጣራት አለብን ለዛ ነው እሺ ይቅርታ ይሁን የደበቅኩት ነገር አለ ይመስላል ማለት ነው የደበቅሽ ነገር አለ እሺ አሁን ለምን ወደዚህ እንደመጣህ ገባኝ ምንድነው የገባሽ ለምንድነው ወደዚህ ያመጣሁሽ ቆይ ላንተ ተጠርጣሪ ነኝ አይደል አላማ እኔ መርዳት ሳይሆን እንቆቁልሽን መፍታት ነው ይሄን በርቆልፈብኝ ልትሄድ ነው ቆይ እዚህ ቤት ውስጥ እስረኛ ነኝ የምር ምን ያደረኩ ነው የሚመስል እውልሽ እህት እኔ አንቺ መውቀስ አይደለም ማለት ነው ተረጂ ግን የሰው ልጅ ዝም ብሎ ብቻውን የባህር መሃል ውስጥ ጀርባ ላይ አይገኝም እሺ ይሆነ የሆነ ነገር እንዳለ ግልጽ ነው ምናልባት ለዛም ይሆናል ምንም ነገር የማታስተውሹ አይውልሽ ደግሞ ምናልባትም የሆነ ሰው ጎርቶሽ ሊሆን ይችላል ስታስቡ እንደዛ ያለ ነገር ሳላስተውስ ቀራለሁ ሐኪሞቹ እንደዛ ነው ያሉት ላታስተውሽ ትቻለሽ ብለዋል ምን ማለት እንደሆነ በግልጽ ልትነግረኝ ትችላለህ ተናገር አይውልሽ ስሚን ቀድም ከዛ ስንነሳ አንድ ወደብ ጥበቃ ላይ የሚሰራ ጓደኛዬን አናግረው ነበር እና ማታማታ ባህሩ ላይ ስለሚፈጠሩ አንዳንድ ነገሮች ያውቃል ስለኔ የሚያውቁት ነገር አለ አይ ግን አንዳንድ ነገሮች ሊፈጠሩ ይችላሉ ብሏል በአለም ላይ ብዙ አይነት ሰዎች አሉ ብቻ ባህር ላይ በጀልባ ወይም በመርከብ ከሴቶቹ ጋር አብረው የሚጓዙ የተለያዩ አይነት ሴቶች እንዳሉ ምን ይያልከ ነው ደግሞ ከሴቶች ጋር ስትል ምን ማለት ነው ኤውልሽ ባክሽን ይሄ ነገር በስተታት ተሰጅብኝ ማናችን አላውቀው ማንም ሆኝ ምን ስራሽ ምንም አላውቀው ምንም አታውቀኝም ለታውቀኝም ማችልም ግልክ እንደ ሴተኛ ዳር ያያየኝ ነው ያለው አይ እንደዛ ያለ ነገር አልተናገርኩ ቆይ ይሄን ያልከኝ ምን ባደርገ ነው በዚህ ሁኔታ ስላገኘኝ ነው እንደዛ መታስበው አይደለም አንዲት ሴት አየ መጥፎ ነገር ያጋጠማት ሴት ስታገኝ ከዚያ ችግሩ በርግጠኝነት የዛች ሴት ነው አይደል እንደዛ ነው መታስበው ሴተኛ ዳር ነች እና ፈልገ የገባችበት ነው ምን አልባትም አሳስታ ይሆናል ሁሌም እንደዛ ነው አይደል ልታስበው ይቻልከው ይሄንን ብቻ ነው ይሄ ብቻ ነው አንተ ጭንቅላት ውስጥ ሊመጣል ይቻለው ወይዘሪ ዳፍኒ ንግግሬ ተሳሳተኝ ነው ይችላል ግን እባክሽ ይቅርታ አድርግልኝ እኔ አንድ ሴት ራስዋን ሳትወቅ በባህር ማከለ ለምን እንደተገኘች ማወቅ ነው ይሄ ብቻ ነው በቃ ምንም ነገር ማስተውስ ስላልቻልሽ ሁሉንም አጋጣሚዎች ግምት ውስጥ ማስገባት አለብኝ ስሚን ደግሜ ላስተውስሽ ምናልባትም በዚህ ሰዓት የሌሎች ሰዎች ህይወት አደጋ ላይ ሊሆን ይችላል ትንሽም ቢሆን የምታስተውሹ ነገር ካለ ምናልባት ህይወታቸው ላይ ድንላቸው ይችላል እባክሽን እሱ እንዳትረሽ አጎት ሳሊ ላንተ ትልቅ ክብር እንዳለ ታውቃለህ ምንም ቢሆን አንተ ነህ ያሳደከኝ
የሆቴል አስተዳደርን ካንተ ነው የተማርኩት። ለምዴን እዚህ ሆቴል ውስጥ ነው የሰራሁት። ግን ይሄ አይሰራም። ምን ነው የማይሰራው? ሰራት ነገሮች እየሰሩ አይደለም። ለምሳሌ ዛሬ አንድ ትልቅ ቡድን ወደኛ መጥቷል። አንተ ጋር ያዙትን ቦታ ይሰርዘው ወደኛ መጥቷል። ሰዎቹ ስለምንሰጣቸው አገልግሎት ሰምተው ነው የመጡት። ግን ደግሞ ካንተ እንደመጡ አላውቅም። ባውቅ ኑሮ አልቀበላቸውም ነበር። ማለቴ የማንንም ገቢ ለመስረቅ አንሞክርም። ምንም ቅሬታ የለኝም ልጄ። ሁሉም ደንበኛ የፈለገውን ያደርጋል። አገልግሎቱን ከፈለጉ ማግኘት ይችላሉ። ግን ከባህር ዳርቻው ተነስተው ወደ ሆቴሉ ለመግባት ብዙ መንገድ ይጓዛሉ። አጎት ሳሊ፣ እባክህ ልጄ፣ እነዚህ ተልካሻ ስልቶችህን ተው። ብቻ ሰራተኞችን አትፈታተናቸው፣ እሱ በቂ ነው። ይህ ነፃ ገበያና የውድድር ሜዳ ነው። በሐቅ ሥራ። የፈለገ ሰው ወደ ሆቴልህ መምጣት ይችላል፣ የፈለገው ደግሞ ወደ እኔ ሆቴል መምጣት ይችላል። በተጨማሪም መደበኛ ደንበኞች አሉኝ፣ በየዓመቱ ይመጣሉ። እሱን ታውቃለህ። ስለምን ደንበኞች ነው የምታወራው አጎት ሳሊ? ጥቂት ጡረታ የወጡ ሽማግሌዎች መጥተው ከጠዋት እስከ ማታ ካርታ ይጫወታሉ። ምንም አይበሉ፣ ምንም አይጠጡ። ስለፈጠረ አምላክ፣ በዚህ ጊዜ ቆይ፣ ያለ ትርፍ ስራ እንዴት ነው ገቢ ልታገኙ የምትችሉት? ንገረኝ እስኪ። እንግዲህ ያው እኛ እንችላለን፣ እሱ ያልቻሉት ሰዎች ችግር ነው። ይኸውልህ፣ 20 ሚሊዮን በጣም ብዙ ገንዘብ ነው። ጡረታህን ማጣጣም ትችላለህ። ከፈለክም እርባታ መስራት ትችላለህ። የዶሮ ቤት ሰርተህ ዶሮዎች ማርባት፣ ጫጩቶቹን ማሳደግም ጭምር። ይህም ቦታ አልሸጠውም። እሺ፣ አትሽጠው፣ አብረን እንስራበት እና ምንም ሳትደክም ገንዘብህን በየወሩ ታገኛለህ። ለዚህ ደግሞ እኔ አለሁ። ይህ ቦታ ለእኔ ትርጉም አለው ሰርሃት። ቦታውን የሰየምኩት በልጄ ስም ነው። እሺ በቃ የሆቴሉን ስም አንቀይሩ። የአይዳን ስም ህይወት እንዝራበት። አልፈልግም አጎት ሳሊ። ሚሊዮን ውስጥ 6 ዜሮዎች ናቸው ያሉት። አልሸጥም አለ አይደል? የቱ ጋር ነው ያልገባ? ይቅርታ፣ አንቺ ደግሞ ማን ነሽ? ማን ብሆን ማን ምን ለውጥ ያመጣል? አንተ ሐሳብን አቀረብክ እና አቶ ሳሊ ደግሞ በሐሳብ ሊስማማ አልቻለም። እና አሁን ችክ ማለቱ ምን ጥቅም አለ? ማለቴ እዚህ ጋር እኮ ለአመታት ከማውቀው ከአጎቴ ሳሊ ጋር እየተነጋገርኩ ነው። ምን አገባሽና ነው እዚህ ውስጥ አልቃ የምትገቡ? እንግዲህ አሁን የሆነ ሆኗል። ለምንድን ነው የማይገባ? አጎቴ ሳል፣ ቆይ በፈርሃት ፋንታችን ልጅ ቀጥረሃት ነው? እንዳልሆነ ተስፋ አደርጋለሁ። አለበለዚያ በዚህ አመለው ያሉህን ጥቂት ደንበኞች ታባረርባለች። በትክክል እሱን ነው ያደረኩ ሰርሃት። በፈርሃት ቦታ እሷን ቀይሬያታለሁ። አዲሷ የሆቴላችን አስተዳዳሪ ወይዘሪት ዳፍኔ። አዲሷ አስተዳዳሪ ነሽ? የሆቴሉ አዲስ አስተዳዳሪ ዳፍኔ ይባላለሁ። አንተንስ ማን ልበል? የወርቃማው ሻርክ ሆቴል ባለቤት ሰርሃት ነኝ። ስለዚህ ከዚህ በኋላ በደንብ እንደምንገናኝ ተስፋ አደርጋለሁ። ልክ ነው ያስገባሽው። ዛሬ እንቅልፍ ባይኑ አይዞርም። ይቅርታ አድርግልኝ፣ በጣም ሲጫን ጊዜ መቋቋም ስላቃተኝ ነው። አይ ልጄ፣ ጥሩ አድርገሻል። ሲናደድ ፊቱን ሳየው አሁን ልቤ በደስታ ተሞልታለች። በዛ ጅል ፈርሃት ቦታ እንዳንቺ ያለችን ሴት በማየቱ አይኑን ማመን አልቻለም። ስለ እሱ ጉዳይ ምን ልናደርግ ነው? አስተዳዳሪ እንደሆንኩኝ ነው የሚያስበው። ምንም ችግር የለውም። ልክ አስተዳደር ክፍል እንደሆንሽ አስመስይ። እዚህ ያለ ነው እኛ ብቻ ነን። አቶ ዛን፣ ዛሬ ያየሁት የመኪና ታርጋ ቁጥር ባለቤት አሊታሩን ይባላል። አሊታሩን? ማን ነው እሱ? ማወቅ ያለብኝ ሰው ነው። የእሳት ኮማንዶ ካፒቴን ነው። ሰውየው ሰርሃት እንዲገዛው የምንፈልገው ሆቴል ባለቤት አማች ነው። እንዴት ያለ አጋጣሚ ነው! ቱና፣ ይሄ ነገር በጣም ይገርማል። ዞረን ዞረን ተመልሰን የጀመርነው ቦታ ላይ ቆመናል። ይገርማል። በከተማው በጣም የሚታወቅና የሚወደድ ሰው እና ከካፒቴን ሙስጠፋ ጋርም በጣም ይግባባሉ። እሱ ደግሞ ማን ነው? የወደብ ደህንነት ጥበቃ ኮማንደር ነው። እና በሙስና ልንሸነግለው አንችልም። በጣም አቀኛ ነው ያልከው ሰው እሱ ነው? አዎ በትክክል አቶ። ተራ በሆነ የዳማ ጨዋታ ጀምረን ትልቅ የሆነ ገጥሚያ ሙድ ላይ ያረፈን ልክ ሂድ የሚል ይመስላል።
ሂድ የሚለውን ጨዋታ መጫወት ይችላል? ቼዝና ዳማው ቃለው ግን ይቅርታ ሂድ የሚለውን ጨዋታ አላቀም የሰማውትም ዛሬ ገና ለዛም ነው ታውቀዋለህ ወይ ብዬ ጠየቁ። ህጉ ቀላል ነው ግን ለመጫወት ከባድ ነው። የሚያዝናና ጨዋታ ነው። እነዚህን ነገሮች እንዳስተምር አስተውሰኝ አልፎ አልፎ አብረን እንጫወታለን። እሺ በጣም ደስ ይላል። አባዬ አባዬ ባክን አንድ ጊዜ ብቻ ስማኝ። አምላኬ ሆይ እየሰማሁሽ ነው እየሰማሁሽ ነው። ሊንክ ልክልሃለሁ ብለሽኝ ግን አላክሽልኝ። ሃ አስፈላጊ ነገር ከሆነ አንተው። አይ መልክት ነው በኋላ ተረጋግቻለሁ። አሁን ያወራን ካለነው ነገር በላይ የሚበልጥ ምንም ነገር የለም። ስራ ይዤ ስለነበር ነው ሊንኩን የረሳሁት። ለምንድን ነው ስለሱ ያሳሰበ? ቆይ አታምነኝም እንዴ አባዬ? ለምንድን ነው እንደዚህ አይነት ጥያቄ የምትጠይቀኝ? አምንሻለሁ ልጄ። ለምን አላምንሽ? ባይሆን ኖሮ ለምን ሊንኩን ላክልኝና አየዋለሁ ልሽ ነበር። ግን ይህንን ቦታ ስለመሸጥ ከሆነ ስሚኝ፣ ይህን ሆቴል ለመሸጥ ምንም አላማ የለኝም። ገባሽ አይደለም? ወይ አባዬ ምን ልናደርግ ነው? በቅርስነት ልናስመዘግበው? አይ ልናድሰው እንኳን አንችልም። ሆቴሉ በየቀኑ ዋጋውን እያጣ ነው። የቀን ገበያችንን ብቻ ነው የሚሸፍነው። ይሁና የቀኑን ካገኘን መቻነስን። አባዬ በጣም ለፍቻለሁ እና ለዚህ ቦታ 2 ሚሊዮን ሊሬ ለመክፈል ተስማምተዋል። ያነሰ ሊሰጡ ነበር ፍላጎታቸው ግን ተደራድሬ ያስጨምራለሁ። ስለዚህ ሆቴሉን ቶሎ መሸጥ አለብን አባዬ። ዴኒስ እኔ ምንስ ለምንድን ነው እኛን ሳታማክሪን ከዛ ሰራት ጋር ስለ ሆቴሉ ሽያጭ የምትደራደር? ይቅርታ ግን ለምንድን ነው የማንችለው? አንተ ስለማትፈልግ ነው? ምክንያቱም አባት ስለማይፈልግ። ንገሩኝ እስኪ ቆይ ይሄ ሆቴል ምን ጥቅም አለው? በየጊዜው ገንዘብ እያጣን ነው። በየጊዜው ከኪሳችን ነው ገንዘብ የምናወጣው። ይኸውልሽ ለአመታት ታግሎ ይሄን ሆቴል ለራሱ የሆነ የዘወትር ልማድ አድርጎታል። ለምንድን ነው ያንን ልማድ ማቋረጥ የምትፈልጊው? ለምን ሰውየውን ብቻውን አታየውም? ከአባቴ ጋር ስለማወራው ነገር አንተን አልጠይቅህም አሊ። በቃ ልጄ ተረጋጊ። አማችሽን ስታናገሪው በስርዓት ይሆን። ስማኝ ልጄ አንተም ብዙ አትጫናት፣ እኔ አናግራታለሁ። ልክ የሆነ አዲስ የሆነ ነገር የማወራ አታስመስለው። ስለ ራሴ ምቾትና ፍላጎት ብቻ አይደለም እያሰብኩ ያለሁት፣ ስለ እሱም ጭምር ነው እያሰብኩ ያለሁት። ሁላችንም እዚህ ሆቴል ላይ ደርሻለን፣ እሱን ታውቃላችሁ። አዎ በጣም በእርግጠኝነት ለሁላችንም ነው የምታስብ። ስሚ ደኒዝ፣ ከነን ቆሻሻ ስራ ውስጥ ከተሳተፈ እዳ ክፍያ ወይም ሌላ ነገር ካለበት ሳታመነጭ ትጠሪኝ ትችያለሽ። እኔ ባዳሱ አይደለሁ፣ በሆነ መንገድ እንፈተዋለን። ትሰምኛለሽ? በጭራሽ ግን ይህን ሆቴል ለመሸጥ እንዳትሞክሪ። ስማ ምን እያልክ ነው ያለው? ቆይ ምን አባህ እያልክ ነው? ትሰማኛለህ? ባለቤቴ ምንም አይነት እዳ የለበትም። ከዚህ ጋር ምንም አያገናኘውም። አሊ፣ በዚህ ሆቴል ላይ እያንዳንዱ የሚወጣው ገንዘብ የልጆች መብት ነው። ገባህ? ለአዝራና ለአርዳም እያሰብኩ ነው። እኔ ግን በፍጹም ስለ ልጆች የማላስብ ነው ይመስልሽ አይደል? ኧረ ታስባለህ? ዛሬ መጀመሪያ ትምህርት ቀናቸው ነበር። ማን ወሰዳቸው? ማን ተንከባከባቸው? ንገረኝ። ማንም ምንም ቢል እኔ እንደሆነ ይህንን ሆቴል በምንም ታምር አልሸጥም። ይህን ሆቴል በልጄ በአይዳ ስም ነው የሰየምኩት። እኔም እኮ ልጅ ነኝ አባዬ። እኔም ያንተ ልጅ ነኝ። እንደዛች እብድ ልጅ አትሆን ልጄ። እያት በድጋሚ ያበሳጨችኝ። ይቅርታ አድርግልኝ አባዬ። እኔ በጭራሽ እንደዚህ እንዲሆን አልፈለግኩም ነበር። ግን ለምን እንደዚህ ታደርጋለች አባዬ? ይሄ ሆቴል እኮ ሁሉም ነገር ነው። ለምን በዚህ ላይ አጥብቃ እንደምትጠይቅ አልገባኝም። ግን ስለ እናንተ ትክክል እንዳትሆን እሰጋለሁ። ያ የማይረባ ሰውዬ ይህን ይፈልገዋል። ሰነፍ ስለሆነ በእርግጠኝነት ይፈልገዋል። አባዬ ምን እያረክን ያለው? አሁን ፈራህ ስለሌለ ይህ ሁሉ ነገር ለእኔ ነው የቀረልኝ። አባዬ በቃ አሁን ፈራትን እርሰው። እይ ሐሰን መጥቷል። ከዚህ በኋላ ጀርባው ላይ ሳይሆን እዚህ ይሆናል። አንተ ምንም አታስብ እሺ? አዎ አባዬ፣ እኔ ታዝዛለሁ። ሁሌም እዚህ ይሆናለሁ። እናንተ እነዚህን የወረቀት ሥራዎች መሥራት ትችላለህ? አይ ለእንደዚህ አይነቱ ሥራ አልተፈጠርኩም፣ ግን ልሞክረው። አባዬ ሐሰን እንደዚህ ያለው ነገር አይገባውም። ግን ለእኔ ካሳየኝ እኔ በደንብ አድርጌ ላግዝ እችላለሁ። ምንም ችግር የለውም ልጄ።
ነገ ጧት በንጹህ አምሮ ነው ይሰራው ብሎ እዚህ ሰብስባቸው። አያታችን በጣም ተዳክሟል አይደል? አዎ። ወንድሜ አጎት ሳሌ ነገረ ነገር ይለ? ምንድን ነው ያልነገረኝ ነገር? አዎ አላወቅም። ምኑ? ዛሬ የሆነ ሰውዬ እዚህ መጥቶ ነበር እና ይሄንን ሆቴል እንድሸጥለት አጎት ሳሌን ሲያስጨንቀው ነበር። ስሙ ማን ነበር? ሰራሃት? አዎ። አይኖችሽ እንዴት ስለሰረዳሽ? አይኖችሽ በጣም ውብ ናቸው። በጣም ያምራሉ። አንቺ ብቻ አንቺ ብቻ ነሽ የምትችይው ይሄን ፍቅር። ይቅርታ። እንዴት አመሸሽ የኔ ፍቅር? ማበዴ ነው። የእውነት ላብድ ነው። ከአባዬ ጋር ህብረት ፈጥረዋል። ሁለቱም አንቸጥም ብለው ድርቅ ብለዋል። አሁን የምር ጸጉሬ ልነጭ ነው። የኔ ፍቅር ተረጋጊ። የሆነ ቀን ከኔ ጋር ስታወሪ ሰሙሻል ብዬ በጣም እየፈራው ነው። እንደውም ታውቂያለሽ፣ ለምን ወደ ቤት ሄደሽ በሙቁ አገላሽን አትታጠቢ? ሎሽን ሽቶ ምናምን በደንብ ተቀባቢ ተዋቢ። ስራዬን ስጨርስ እመጣለሁ፣ ግን አሁን ትንሽ ስራ ይዣለሁ። እሺ በቃ በኋላ እንገናኛለን። ማሬ ወንድሜ ተው እንጂ ይሄ ስራ አብቅቷል። አጎት ሳሊ ቁጣ ቁጣ ብሎት ነበር። ሰውዬ አሊ ነው ሐሳብ እየሰጠ ያለው። ሁለት ሆኖ ያስቸገሩን። እንግዲህ አዲስ አስተዳደርም ቀጥሯል። አዲስ አስተዳደር? አዎ። እንደዛ አይነት ነገር አልሰማው። ልጅቷ አስተዋራ በተያድ ደግሞ ስም አንተ ልጅ ገደል አፋፍ ላይ ነው ያለው። አጋጣሚ ሆኖ እኔ ዘባ ልገኝ አንተ የምታውቀው ነገር አልነበረም። ወንድሜ አዲስ አስተዳደር ስትል ምንም አላውቅም። ቆይ ስለ ጉዳዩ በደንብ አጣራለሁ። ስማ ከነ እዚህ ቦታ ላይ እንደፈለክ ትበላለህ ትጠጣለህ፣ እኔ ምንም ነገር አልልህም። ግን ይህን ነገር መጨረስ ካልቻልን ሁሉም ነገር ያበቃል። ገባ? እሺ ወንድሜ አታስብ፣ በቃ ሁሉንም ነገር ነው ያስተካክለዋል። እዛ ጋር ምን እያደረክ ነው አንተ ልጅ? ዝም ብለህ ትሽከረከራለህ እንዴ? ውጭን ተመልከተው እስኪ። ወዴት ነው? እላይ ከበቂ በላይ አስተናጋጆች አሉ። አንተ የኛውን ስራ አመሰግናለሁ። እሺ መልካም ጊዜ። እሺ ስማ፣ ምን ለማድረግ እየሞከርክ መሆኑ? ተረጋጋ ተረጋጋ፣ ይሄ ቁማር ቤት አይደለም። አሁን ተረጋግቻለሁ ሰራሃት። ግን አንተ በድጋሚ እንደተነሳብህ እያየሁ ነው። ለምን? ምንም ያስፈራህ ነገር አለ? ምንም ቢሆን እኔ በህጉ መሰረት እየሰራሁ ያለው የሥራ ሰው ነኝ። ይኸውልህ ስማ፣ አንድ ጊዜ ነግሬሃለሁ፣ ይሄ የመጨረሻ ይሁን። ከአባቴና ከሆቴሉ እንድትርቅ አስጠንቅቄሃለሁ። ግልጽ ነው? ለምን? የሰራው ስህተት አለ? መጥፎ ነገር አድርጌያለሁ? እኔ እንደ ስኬታማና ሀቀኛ የሥራ ሰው ላጎት ጥሩ ሐሳብ ነው ያቀረብኩት። ስለዚህ ዛሬ ስምምነት ላይ መድረስ ባንችል፣ ማለት ይህ ነገር ወደ ፍርድ ቤት ፍርድ ክርክር መድረስ የለበትም። ነገ የበለጠ ደስ የማይል ሆቴል ላይ ልንሆን አንችልም። ቆይ ምንድን ነው እያወራ ያለው ሰውዬ? እያልኩ ያለሁት ይህንን ነው አሌ ወዳጄ። ያው የሆቴሉ ዕዳ በሙሉ እኔ ላይ ነው ያለው። ለኤጀንሲው፣ ለአስጎብኚዎች እንዲሁም ለአቅራቢዎች ያለባችሁ በእኔ ቁጥጥር ውስጥ ነው ያሉታል። አንድ ስህተት ከሰራችሁ ደመስሳችኋል። የምለው በደንብ ገባ? ከነዚህ ሂደቶች ውስጥ አንዱን ለመክፈል አዘግዩና አንድ በአንድ መደምሰስ ይጀምራሉ። እናም ባጭሩ ወደድክም ጠላህም ያንን ሆቴል ትሸጥልኛለህ ወይ ትሸጣለህ፣ ወይም በራችሁን አንኳኩቼ ምንም ሳላቅማማ ሆቴሉን አሳሽጓለሁ። በጣም አስቀያሚና የሆንክ ቆሻሻ ሰው ነው። ከልብ ነው? አይደለሁም አሊ፣ ቆሻሻ አይደለሁም። ይኸውልህ
እኔ እንዳልኩ እንደ ሀቀኛና ታታሪ ስራ ሰው ትልቅ ሁለታ ያደረኩላችሁ ነው ግን እናንተ አይታያችሁ ለዛ ነው ዓለም እየተቀየረሽ ነው ያለችው እስቲ ዙሪያን ተመልከተው ትልቁ አሳ ሁሉንም ትናንሽ አሳዎች ይውጣል እኔ እንኳን የሆቴሉን 50% ድርሻ በመሸጥ ሂደት ላይ ነኝ በጥቂት ሳምንታት ውስጥ ጨርሳለሁ ለምን ምክንያቱም አሁን ጊዜው እንደዚህ ነው እኔም በሱ መንገድ እየሄድኩ ነው እነዚህ ሰዎች እናንተ ሆቴል ይፈልጉታል እና እኔም የሚገባ እንድታገኝ ፈልጋለሁ ለዛ ነው አሁን በጣም እየተጫንኳችሁ ያለሁት ተረርተኛል አይደል ምክንያቱም ትንሽም ቢሆን የምትዘገዩ ከሆነ ይሄን ሆቴል በአንድ ቀን ውስጥ በርካሽ ለመሸጥ ትገደዳላችሁ እና ከዛ በጣም ታዝናላችሁ ግን በጣም ከዘገየህ ነው የሚሆነው እውል ስማዛጁ ቤተ መንግስትን መጠበቅ የሚፈልግ ሰው ሁሉንም መጠበቅ አይችልም አንዳንድ ጊዜ በድል ጎዳና ላይ አንዳንድ ነገሮች የግድ መስዋዕት መሆን አለባቸው አንተ ደግሞ ይሄንን ነገር በደንብ ታውቃለህ አይደል አዘዙ በል በኔ ግብዣ ተቀምጠን ተጣ እና ነገሩን በደንብ አስብበት አቆት ሳሊምን በደንብ ሰላም በልል ኦ ማን እንደመጣ ተመልከ እንዴት ነህ እና መሰግናለሁ እንኳን ደህና ቆየህ ግቡ እንኳን ደህና መጣችሁ እንኳን ደህና መጣችሁ ኑ ኑ ኑ ወደ መናፈሻው ንድ ቦታችሁን ቀድሜ አዘጋጅቻለሁ ኑ በጣም ጎበዝ ልጄ በድጋሚ ጀመርከ አይደል ምን ልርጋባዬ መጀመር አለብኝ ሰላም ነሰኝ ይመስገን ሁሉ ግዜም ፀሐይ ሳትወጣ ነው የምትነሳው የቀኑ በጣም ውብ የሆነ ሰዓት ነው እንደመልጠኝ አልፈልግም አባዬ አባዬ እኔ ይሄን ሆቴል እንድትሸጡ አልፈልግም ታውቃለህ ግን ደግሞ ይሄ ሆቴል ከአቅሜ በላይ ነው የምትል ከሆነና ጫና ከበዛብህ ውስጥ የሆነ ስሜት ከተሰማ እባክህን መስመርን ያለፍኩ አይደለም አይደል አይ በጭራሽ አይደለም ልጅ ላንተም አስቤልህ ነው አባዬ ምን ላድርግ ብለህ ነው ማለቴ በዚህ እድሜህ እንደዚህ ያለው ነገር ለመስራት አድካሚ ይሆንብሃል እባክህ ዝም በል ቆይ እኔ ምንድን ነው የማልችለው እስኪ መጀመሪያ በዚህ ሆቴል ጥሩ ገንዘብ እንስራ ከዛ የአይዳ ሆቴሎችን እንከፍታለን ዳትቻ ፋቴ ቦዝቡሬን ሁሉም ቦታ ቅርንጫፎችን እንከፍታለን የአይዳ ሆቴሎች አልክ ድንቅ ነው እንዴት አደርክ? ይቅርታ እዚህ በስም የተላለፈ ነገር ነበር። ልረዳሽ እችላለሁ ግን መታወቂያ? መታወቂያ እንኳን የለኝም። ምን መሰለ ትላንትና ማታ በተፈጠረው ማዕበል ትንሽ ያደጋ ገጥሞኝ ነበር። በርግጥ ትንሽ አደጋ አልነበረም በጣም ሰቅጣጭ ምሽት ነበር። ከባድ ነበር። ስልኬ መታወቂያ ሁሉ ነገር ነው ይጠፋ። ያለ መታወቂያ ምንም ነገር ልሰጥሽ አልችልም። ስማኝ አሁን መጥፎ ሁኔታ ላይ ነኝ። በዚህ ሰዓት ገንዘብ በጣም ያስፈልገኛል። እንደዚህ እናድርግ። የመታወቂያ ቁጥሬን በቃል ያውቀዋለሁ ወይ እሱ ልንገርና ከዛ ፎቶዬንም በዛው ታያዋለህ። አዝናለሁ ምንም ሊሆን አይችልም። ይገባኛል። ይኸውልህ በጣም ይገባኛል። ማለቴ የዚህ ቦታ ሸክም ሁሌም ባንተ ትከሻ ላይ ነው ያለው። ስራው በጣም ከባድ ነው እረዳሃለሁ። በተለይ ደግሞ በጣም ግርግር የሚበዛበት ወቅት ምንም አይነት ህገወጥ ነገር እንድታደርግ ላደርግ በፍጹም አልፈልግም። ነገር ግን ልታደርግ የምትችለው ትንሽዬ ነገር ካለ በጣም ነው የሚረዳኝ። በጣም ደስ ይለኛል። ገንዘቡ በጣም ያስፈልገኛል እና ገንዘቡን ካገኘ በኋላ ወዲያውኑ ሄጄ መታወቂያውን አወጣለሁ። መታወቂያውን እንዳገኘው መጥቻ አሳይሃለሁ። የእውነት እመነኝ መጥቻ አሳይሃለሁ። በዛውም ሻይ ጋብዛለሁ እ
በነገራችን ላይ ዳፍኔ ይባላል። እንግዲህ ካልሽ ምን ይደረጋል? ዛሬ አንድ ብቻ ነው ገበይ ተደረገው። አመሰግናለሁ። ሙራት ነው ላከው አይደል? በትክክል። በጣም አመሰግናለሁ ህይወቴን ታድገሃል። አነጋገሬ ልክ አይደለም። ማስተካከል እችላለሁ አይደል? በሩ ልጆች ፍጠኑ እየረፈደብን ነው። ልጄ በልና በልጫ ማርክ ልቀበልሃል። እሺ እንኪ ልጄ። እንዴት አደራችሁ? ኑ እንሂድ። አመሰግናለሁ ዴኒዚዬ። ዛሬ እኛ እናደርሳችኋለን። እዚህ ድረስ ዝም ብለሽ ነው የለፋሽው። እኔ ላደርሳችሁ እችላለሁ። አንተ ስራህን ስራ። አመሰግናለሁ። በሉ በቃ ልጆች ወደ መኪና ግቡ። ደስ ሲል ካባዬ ጋር ነው የምንሄደው። በሉ ግቡ። ልጄ በከንቱ ለፋሽ አይደል? ይቅርታ ባይሆን ስራ እንዳይረፍድብሽ እንጂ። ከፈለግሽ ሲም ካርዱን እኛ ማስገባት እንችላለን። ሌላኛውን ስልኬን አላስኩትም። አዲስ መስመር መግዛት ከፈለግሽ ልንረዳሽ እንችላለን። ቅናሽ አለን። መስመር ለመግዛት መታወቂያ ያስፈልጋል አይደል? አዎ በሚገባ መታወቂያ ያስፈልጋል። የመታወቂያ ቁጥሬን ብነግርህስ? አይሆንም። እሺ በቃ መታወቂያ ይዤ መጥቼ አወጣለሁ። ስልኩ ኢንተርኔት ይሰራል አይደል? አዎ ማቤት ይሰራል። እየውልሽ አመሰግናለሁ። መልካም ስራ። አመሰግናለሁ። ይሄን ጠዋት ላይ ማድረግ ያለብን ይመስለኛል አባዬ። መጀመሪያ ልጆቹን ትምህርት ቤት እናደርሳለን፣ ከዛ ቶሎ ብለን ወደ ሆቴሉ ጋር እንሄዳለን። አክስቴ ስታደርሰን ደስ ይላል። እሱ የመጀመሪያ ቀን የተፈጠረው፣ ከዚህ በኋላ ግን እንደዚህ ነው የሚሆነው። እሺ አይመስለኝም። ምኑ ነው የማይመስልሽ? አቁሙ፣ አብረን መሄዱም ጥሩ ነው። ደስ ይላል። በጠዋት አትጀምሪን እንግዲህ ልጄ። አይ አባዬ ተዋት። ቆይ እስኪ ትናገር ተዋት። ምኑ ነው የማይመስልሽ አንቺ? ከዚህ በኋላ ሁለቴ ወይም ሶስቴ ብታደርሰን ነው፣ ከዛ አይበልጥም። እንግዲህ አብረን ነው የምንሄደው አልንሽ ልጄ። አንድ ቀን እኔ አንድ ቀን ደግሞ አክስታችሁ ታደርሳችኋለች። አሁን እሱን እርሹና፣ እንዴት ነው በትምህርት ቤቱ ደስተኛ ናችሁ? ስለዚህ አያቴ ከዚህ በኋላ አንተም ዝግጁ፣ ምክንያቱም በእርግጠኝነት በቅርቡ አንተም ትምህርት ቤት ልታደርሰን ትችላለህ። እንደዛ ከሆነ ከነገ ጀምሮ አያታችሁንም ሆነ አክስታችሁንም እንዲሁም እኔንም አታደክሙንም ማለት ነው። ከቤት ወደ ትምህርት ቤት በእግራችሁ ትሄዳላችሁ። ምን? እንዴት ማለት? ይህ ትንሽ ከተማ ነው ልጄ፣ ትልቅ ከተማ አይደለም እና ትምህርት ቤቱም ሩቅ አይደለም። ለወንድምሽ ኃላፊነት ትወስጃለች። ከዚህ በኋላ በእግር ነው የምትሄዱት። በሉ በሉ ፍጠኑ፣ እየረፈደብን ነው፣ ፍጠኑ። መልካም ትምህርት ልጆች፣ መበጥበጥ አይቻልም። ና ልጄ። ደህና አደራችሁ? እንዴት አደርሽ መምህር? እንዴት ነሽ? ደህና ነኝ። አንተስ? ይመስገነው። ይቅርታ የመጀመሪያ ቀን መምጣት አልቻልኩ ነበር። ምንም ችግር የለውም። አርዳ የመጀመሪያው ቀን ላይ በደንብ ተወጥቶታል አይደል? አርዳ ደህና ነኝ። ምንድን ነው ኮንሰርቱ ላይ ለመምጣት ወሰንሽ? አይ እባክሽ ከአባቴ እየተደበኩኝ ነው። እንዴት ነሽ? አለሁ። እንኪ ይቅርብኝ። አመሰግናለሁ። እድሉን ሳገኝ አልፎ አልፎ መጣለሁ። እናም ስለ ልጆቹ እናወራለን። ጥሩ። አርዳን በጣም ነው የምንወደው። በጊዜ ሂደት ይላመደዋል። እናም እሱም እኛ እንደሚወደን እናምናለን። ምንም ጥርጥር የለውም። በልግባ ልጄ። ሂድ ነው አንበሳ። እና እንሂድ አርዳ። እንገናኛለን። Yes.
ቆይኩት ከሱ ጋር በጭራሽ ተነጋት ያዝራ አ ምናልሽ ወርቃም ሞሸር ያጎት ሰራስ ራሱን በጣም ይቆልላል ታውቀልሽ ደሞ በጣም ጉረኛ ቢጤ ነው አዎ በጣም ሲጀመር ሲታይን በደንብ ይስተውቃል ሴቶች በዙሪያ አይጠፉም ሁሌም እንደፈለጉት ኢፊኑ ያይኩት ይቅርብ ቆደኝ ነክፍለና አዎ ደግሞ ነክፍለና ታይወልስ እዩ እንዴት እንደሚያደርገው እዩ ብቻ ጥጋበኛ ነገር ነው አይደል ያለፈው አመት ዩኒቨርሲቲ ነበር ግን አሁን ከተመለሰ ወደዚህ መጥቶ ለምን እንደሆነ አላውቅም የሚፈልገውን ትምህርት ለመምረጥ አልቻለም መሰለኝ ለማንኛውም ተውሽ ላይኩት ቆደለኝ ለራሴ ብዙ ችግሮች አሉ ምን ተፈጠረ አጎት ሳሊ መልካም ስራ አጎት ሳሊ አ አቤት ልጄ ልረዳች ላለው አሁን አስተዳደር አይደለም አይ ታዩን እየሰራለሁ አንቺ ተዝናኚ ኢንተርኔት አለን እንዴ አረ ያናል መጥፎን ይታላይነን እንዴ አዎ በደንብ አለን እንጂ ልጄ ለዛውም ምርጥ ፈጣንና ሁሉም ክፍል ውስጥ አለ አይዳም በሚለው ከገባሽ ከጀርባው ማለፊያ ቁጥሩ አለልሽ እሺ አመሰግናለሁ እርዳታ የምትፈልግ ከሆነ ጥራኝ እሺ እዚህ ነው ያለሁት ፍቅረኛ እጩት ይቅርታ ወንድሜ አንድ ክፍል ነው እንደምትማር አዎ እና ሳታስተውቀኝም እንዴ የኢስታንቡል ልጅ ነው ልጅቷ ብዙ ሰዎች አይመቻትም እውነት ሰላም አይኩት ይባላል አዝራ ስማ አደገኛ ናት ብላል ነበር ግን ስትታይ ምርጥ ልጅ ትመስላለች ሆነ ምክንያት ሰዎች እንደዛ ነው የሚያስቡ ይለም እንደሆነ ግን አይገባም ይሄ ትንሽ ከተማ ብዙ የኢስታንቡል ሰዎችን ስለማናውቅ እኔ ያለው ከኢስታንቡል ነው የመጣሁት ባለው ግን እንደኛ ነው የምትወራው እኔ እንደተረዳሁ ደግሞ እዚህ ትምህርት ቤት አይደለም የምትማረው አይደል አዎ እና ምን ይሁን ማለቴ በትምህርት ሰዓት ላይ ከውጭ መግባት ሆነ ወደ ውጭ መውጣት ክልክል ነው ስለዚህ ላስተውስ በያስበይ ነው አስተማሪ ከመጣና ካየ እንደዚህ እናድርግ እዚህ አካባቢ እየተመላለስኩ እንደሆነ አባቴ ካወቀ ችግር ውስጥ ነው የሚገባው ስለዚህ ትምህርት ቤቱ ያንቺ መሆን ይችላል እና እኔ በነፃነት እንቀሳቀሳለሁ አሪ ለወንድም ቻው እይ የኢስታንቡል ልጃውና ምን እያደረክ ነው የኢስታንቡል ልጅ ቆይ ወዴት ነው እኛ ገና ቦምቦሊ ነው አልበላንም እኮ ተፈጠ እንደውም ተመሰግነን ይገባል በልጣፋ ከዚህ ነገ ስትመጣ ደሞ ሳምቡሳ አምጣ በጣም ነው የምንወደው ዳፍኔ በጭንቀት ገለሽኝ ነበርኩ ደናኔ አታስብ እሺ የት ነህ እየመጣ ነው ባክሽ እዚህ ቦታ ጉዞ ትንሽ አስቸግራል ጀርባ በፈለክሽበት ሰዓት አይመጣም ግን አመቻቻለሁ እሺ ችግር የለውም አንተ ብቻ ነህ ሙራት መታወቂያ ስለሌለኝ ሲም ካርድ ማውጣት አልቻልኩም ለዛ ነው በዚህ ምደውልልኝ እሺ ምንም ችግር የለውም ብቻ ግን አንቺ እየደወልሽ ደህንነትሽን አሳውቂኝ እሺ እሺ እኔ ትንሽዬ ሙራት ስማ ወደዚህ ስትመጣ እኔም በፍጹም አታውቀኝም እሺ እሺ ሌላስ ምን? ዳርቻ አካባቢ አይዳም የሚባል ሆቴል አለ። እዛ ነው ያረፍኩት። እዚህናና ክፍል ያስ ከዛ በደንብ ለመነጋገር እንችላለን። እና ከምንም በላይ ደግሞ ባር ውስጥ ለመግባት ምስልጠናል። ምን? ምስልጠናለሽ? ስለፈጠረ አምላክ ወንድሜ ሻይን ጠጣ አፌ ደረቀ።
መልካም ጊዜ ይሁንላችሁ። እናመሰግናለን። እናመሰግናለን። የዛ የሰራ ሰውስ መጥቷል? ወይ እዚህ ምን ያለ? እንደማያስቸግሩ ተስፋ አረጋለሁ። ሁሌም እንዳስቸግሩ። ልክ እንደነግ እናደፋለሁ። እንዴት ዋልክ ካፒቴን? አዛጅ ለለም ይችላል። ለኔ ምንም ችግር የለውም። ላንተ እቱ ይመጫል። ካፕቴን በቂ ነው። በድጋሚ ወደዚህ የመጣው ለሆቴሉ ከሆነ አባቴ የመጨረሻውን ውሳኔ ለሰራት ንግሮታል። ሆቴሉ ለሽያጭ አይቀርም።